በተለይ ከባል ጋር ተያይዘው የሚደረጉ ድጋፎች ባል ሲደርስ ያለው ሽር ጉድና መረዳዳት ምን አይነት ስሜት አለው በሚለው ዙሪያ ደግሞ ሐምራዊት ብርሃኑ ተከታዩን ዘገባ አዘጋጅታለች ተከታትለን እንመለሳለን። ሰውን ለመርዳት ሰው መሆን በቂ ነው የሚለው አባባል በተግባር ሲታይ ለሚያደርገው ብቻ ሳይሆን ለሚመለከተውና ለሚሰማው መንፈሳዊ እርካታን ይሰጣል። ወገን ሲቸገር ጆሮ ዳባ ልበስ ማለት ያላስቻላት ትዕግስት ፈረደ ከምትኖርበት ካሊፎርኒያ ሎስ አንጀለስ በደብረ ብርሃን ተፈናቅለው የሚገኙ ዜጎችን ለመጎብኘትና ለመደገፍ በስፍራው ተገኝታለች። ሪሊ በጣም የሚያሳዝን ነው። ከተነገረኝም የበለጠ ሳይሆን አልቀረም። ብዙ ይነገራል ሰምቻለሁ። በአካል ሳይ ደግሞ እጅግ በጣም አሳዘነ። በተለይ እነዚህ ህፃናቶች እንደ ጉድ በሚያሳዝን ሁኔታ ከዛው እጭ ደግሞ ትልቁ ያሳዘነ ቢኖር መስራት ሚችል ወጣት በሃያ አድሜ ደረጃ ያለ በ18 አመት በ25 አመት ደረጃ ያለ እጭ ብሎ እጅግ እንደለለው ማየቴ ነው ያሳዘነኝ። ለነሱ የሥራ መፍጠር ሲቻል ደረጃ አድርጎ እነሱ መቀለም ማለት እነት በጣም ልብ ያማል። በጎ ተግባሩ ሎስ ያድር ለራስ ይጠቅማል የምትለው ትዕግስት ሁሉም በቅን መንፈስ የሚችለው ማድረግ ከቻለ ዘላቂ መፍትሄ ማምጣት እንደሚቻል ትናገራለች። በእነሱ ባልፈጠሩ ችግር እነዚህ ሰዎች እንዴት እንደዚህ ወራቆ ሰቃያሉ። ለዚህ አንድ መፍትሄ ቋሚ መፍትሄ እንዲፈጠርላቸው ነው እኔ ሁሉንም እና ለዛ ደግሞ ሁሉም ሰው በውጭም ያለ በውስጥም ያለ በሙሉ አንድ አይነት ወጥ እርዳታ እንዲኖር እኛም የምንችለውን ያህል አብረን ረርተን የቋሚ ለውጥ እንዲኖር እንጂ በየቀኑ በያመጣን ምን ደጉምባቸው ለነሱም ጤነኛ አይደለም ለኛም መፍትሄ አንሰጣቸው። በተለያዩ ዓለም ሀገራት የሚገኙ ልበቅን ትውልደ ኢትዮጵያውያን የሀገሩን ዳር ድንበር ለሚያስከብረው የመከላከያ ሰራዊትና ቤተሰቦች ድጋፍ በማድረግ የሀገር አለኝታነታቸውን አሳይተዋል። ለመከላከያ ሰራዊት በጣም ትልቅ ክብር አለኝ። እነሱም በተመለከተ ለሚደረገው ነገር በጣም 100% ሰፖርት አደርጋለሁ። ምክንያቱም እነሱ በነፍሳቸው ተወራርደው እነሱ ያፈሰሱት ደም ኢትስ ፕራይስለስ ማለት በአይለካም ልኬታ የለውም እንዲተብሉ እና እኛ የምናደርገው ጥቂቱን የምንችለው ነውና በዚህ በኩል ላይ በጣም እናደንቃቸዋለን ከጎናቸው እንሆናለን። ይሄ ያገራችን ግዴታ ነው። እርዳታም አይደለም ወይም ደግሞ አለ አይደለ ተለምን የምንመጣው አይደለም። እኛ ራሳችን ካለን ነገር ሁሉ እንደውም ከፍለን ቅድሚያ ሰጥተን ልናደርገው የሚገባ ነው። ለምን ኢትዮጵያ የምትባል ውስጥ ነው ኢትዮጵያዊ የምባለው። ኢትዮጵያ ከለለች ነው የለው። በኢትዮጵያ በተከሰቱ ሰው ሰራሽና ተፈጥሯዊ ችግሮች በተለያዩ የዓለም ሀገራት የሚገኙ ትውልደ ኢትዮጵያውያን ባለፉት 5 ዓመታት ለሰብአዊ ድጋፍ 3.1 ቢሊዮን ብር አበርክተዋል። አሁን ወቅቱ የፋሲካ በዓልና የረመዳን ጾም በመሆኑ የተቸገሩ ወገኖችንና አቅመ ደካሞችን ለመደገፍ ቅን ኢትዮጵያዊ ልቦችን ይፈልጋሉ። ተመልሰናል ተመልካቾቻችን። አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። ከዚሁ ጋር በተያዘ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን መጋቤ ሐዲስ ፍስሐ አየለ የሳሪስ አዲስ አምባ ኪዳነ ምሕረት የስብከተ ወንጌል ኃላፊና የመጽሐፍ መምህር ናቸው። ስለመጡ እጅግ አድርገን እናመሰግናለን። እኔም አመሰግናለሁ። በድጋሚ እናመሰግናለን። እንግዲህ ቀደም ሲል በዜናውም ላይ ተመልክተን ነበርና በዓላትን ተከትሎ የተለያዩ መደጋገፎች ይኖራሉ። ኢትዮጵያ ደግሞ አሁን ባለችበት ሁኔታ በጣም ብዙ ድጋፍ የሚፈልጉ ወገኖች እንዳሉ ግልጽ ነውና ትናንትና እንደውም የክብርት ፕሬዝዳንት ምን ሲሉ ነበር? መደጋገፍ አሁን ላይ ግዴታም ጭምር ነው። እንደው እንደ መልካም ፍላጎት ብቻ የሚወሰን ሳይሆን እንደ ግዴታም ጭምር የሚጠየቅ ነው ይላሉ ነበርና እንደው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስለ መተጋገዝ ምንድነው የምታስተምረው? ምን አይነት አስተምሮት አላት የሚለውን ቅድሚያ ብናነሳ መልካም። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንግዲህ መደጋገፍ ወይም መልካምነት በክርስትና እንዴት ይገለጻል ስንል መልካምነት በራሱ ክርስትና ነው፣ መንፈሳዊ ህይወት ነው። የመልካምነት ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነው። መልካም የሆነው ምክንያቱም እሱ ራሱን አሳልፎ ለሰው ልጆች ሰጥቷል። መልካምነት ራሱ እንደሆነ ማስተዋል ያስፈልገናል። ምክንያቱም ማንም ሰው መልካም ሊሆን ቢችል ወይም ደግሞ ደግ ሩሩ ሊሆን ቢችል ሊሰጥ የሚችለው ገንዘቡን ነው፣ ሊሰጥ የሚችለው ጊዜውን ነው፣ ሊሰጥ የሚችለው እውቀቱን ነው፣ ፍቅሩን ነው ሊሰጥ የሚችለው። ክርስቶስ ግን ራሱን ነው አሳልፎ የሰጠው። ስለዚህ ምንድን ነው መልካምነት? ራስን አሳልፎ ከመስጠት በላይ ምንም አይነት መልካምነት የለም፣ መረዳዳት፣ እርዳታ የለም፣ ድጋፍ ወይም ደግሞ ደግነት የለም። ክርስቶስ ለሰው ልጆች ስለ ሰው ኃጢአት ሲል
راسون أسلفو ساتوتوال ينيان بدل يزوال لما نتفلقينو نا ملكا منت انجدي ببزو منقر نيم منقلزو ملكا منت بمان نيوم جيزي بمان نيوم بوتا لنا درقو لما نيوم سو لنا درقو يمن نشركو دينو يكرسن ناس تمرو يهينو مكياتوم كرستوس ملكا منت نيا درقو لسو لجوج فلونو راسون أسلفو يساتو ቅዱስ ዘይ አንደኛ ዮሐንስ ጴጥሮስ ማነው ዮሐንስ መልእክት ስለ መልካምነት ወይም ክርስቶስ ስለ ሰው ልጅ ያደረገውን ፍቅር ሲናገር እርሱ ስለኛ ነፍሱን አሳልፎ ሰጥቷል በዚህም ፍቅርን አውቀናል እኛም ስለ ወንድሞቻችን ነፍሳችንን አሳልፈ ልንሰጥ ይገባል ይላል ይሄ የሚያሳየን ምንድነው መረዳዳት እንዳለብን ሰው ለሰው መልካም መሆን እንዳለበት ምክንያቱም የምናመልከው አምላክ መልካም ከሆነ የምናመልከው አምላክ የሰላም አምላክ ከሆነ እኛ መልካምነት ሊኖረን እንደሚገባ የሚያሳይ ነው መልካምነት በምን ይገለጻል ስንል መልካምነት በብዙ መንገድ ይገለጻል ለምሳሌ የተራበን በማብላት የተጠማን በማጠጣት የታረዘን በማልበስ ያዘነን በማጽናናት በማረጋጋት በዚህን ገልጿል ለምሳሌ ይሄ በመጽሐፍ ቅዱስ ወይም ደግሞ በዚህ በትልቁ መጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 10 ቁጥር 29 ላይ በፍኖተ ኢያሪኮ በዱላ ተቀጥቅጦ የወደቀውን ሰው እንድናስታውስ ያደርጋል በእውነት ይህ ሰው ቁስሉን የሚያክምለት ቀና አድርጎ ውሃ የሚያጠጣው መልካም ሰው ይፈልግ ነበር ይሻ ነበር ብዙዎች ከንፈራቸውን መጠውለታል ፈሪሳውያን አልፈውት ያዩት አልፈውት ሄደዋል ነገር ግን ሳምራዊው እርሱ ግን ይህን ሰው ከወደቀበት አንስቶ ቁስሉን አክሞለታል መልካምነቱን ገልጾ መልካም ወዳጅ ሆኖታል ከዚህ ምን ረዳው ምንድነው ዛሬም እኛ መልካም መሆን እንዳለብን ነው ብዙ የተቸገሩ ወገኖቻችን አሉ እህቶቻችን ወንድሞቻችን አሉ የክርስትና አስተምህሮ መልካም መሆን ነው ለነርሱ ማድረግ ያለብንን ማድረግ ነው መልካም አለማድረግ በራሱ ኃጢያትም ስለሆነ መልካም አለማድረግ በራሱ በደል ነው ምክንያቱም አንድ ሰው መርዳት እየቻለ ባይችል ማድረግ ባይችል መስጠት እየቻለ መስጠት ባይችል በራሱ በደል ነው ምክንያቱም ፈጣሪ ለኛ ራሱን አሳልፎ ሰጥቶናል ራሱን አሳልፎ ከሰጠን ደግሞ እኛ ለሌሎች የምንችለው ማድረግ ያለብን ነገር ሁሉ ማድረግ እንደሚያሳየን የክርስትና አስተምህሮ ያሳያል ወይም ደግሞ ያስረዳል መልካም እንግዲህ መተጋገዝና መደጋገፍ የየሁል ጊዜ ተግባራችን ሊሆን ይገባል ታዲያ ግን سنደግፍ ወይም ደግሞ سنረዳ በምን አይነት መንገድ ነው መርዳት ያለብን የኔነት ስሜት ተሰምቶን እንድንረዳ ከመያደርጉ መንገዶችስ በምን አይነት መንገዶች መከተል አለብን ለምሳሌ አንድ ሰው ሲረዳ ሌላው ሰው የተረጂነት ስሜት እንዳይሰማውና አደረኩ ብሎ እንዳይናገር ማድረግ ያለበት በምን አይነት መንገድ ነው ሰው ሲረዳ እርዳታ እንደ ቤተክርስቲያኑ አማስተምሮ መልካም እንደ ቤተክርስቲያናችን አስተምሮ እንደ ሰውነትም አንድ ሰው ሲያደርግ በፍቅር ሊሆን ይገባል ምክንያቱም ያለ ፍቅር የምናደርገው ነገር ሁሉ ከንቱ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ ስለ ፍቅር በገለጸበት ምዕራፉ ላይ በእውነት ፍቅር የሰው ልጆች በሃይማኖት ጸንተው በአገልግሎት ተጠምደው ከዚያም አልፈው ንብረታቸው ለነዳያን እየሰጡና እየመጸወቱ መላ ህይወታቸውን ቢያሳልፉ ቢጾሙ ቢሰግዱ ቢጸልዩ የህገጋት መሳሪያ የሆነውን ፍቅርን ካልያዙ ከንቱ ነው ይላል ስለዚህ ስጦታችን ሊሆን የሚገባው በፍቅር መሆን አለበት እንክብካቤ በማድረግ ስነ ልቡናቸው ላይ እንዳይጎዱ በፍቅር ችግሮች ሁሉ እንደሚያልፉ ማንኛውም ሰው ይቸገራል ችግር በችግር የማይወድቅ የለም ከም ሰውነና ሰው በሰውነቱ ደካማ ባህሪ ያለው የሚራብ የሚጠማ የሚደክም የሚታመም የሚሞት ባህሪ ያለው ነው ይሄ የሚስማማው ነው ሁሉም ነገሩ በጊዜው እንደሚያልፍ አውቆ በፍቅር መስጠት ያስፈልጋል የፍቅር መሰረቱ ደግሞ ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነው ነጻ ድጋፎች አሉ እንግዲህ ምንም አይነት ወጪ የሌላቸው እንግዲህ አሁን በውጭ ዓለም እንደምናየው ማቀፍ እንኳን ሰዎች ተናፍቀው እንደ አዲስ ነገር ሲመለከቱት ያያየ ነው በቪዲዮዎች ጭምርና አንዳንድ ሰዎች የግድ መደጋገፍን ከገንዘብ ጋር ከቁሳዊ ነገር ጋር ሊያገናኙት ይችላሉና በሌሎች መንገዶች በምን አይነት መንገዶች መደገፍ እንችላለን ቀደም በመንሻችን ላይ እንዳነሳ ነው ኢትዮጵያ ውስጥ ብዙ ድጋፍ የሚያስፈልጋቸው ሰዎች አሉና ገንዘብ ባይኖረን ቁሱ ባይኖረን በምን መንገድ ልንደግፋቸው እንችላለን እንግዲህ በራሱ ስጦታ ወይም መልካምነት ወይም እርዳታ በገንዘብ ብቻ ይወሰናል መልካም ሳቤም ስጦታ ነው መተሳሰብ ራሱ ምክንያቱም ብር እኮ ቃን እንጂ ደስታ ሊገዛልን አይችልም ደስታን የሚገዛው መንፈሳዊ የሆነ አስተሳሰብ መልካምነት ፍቅር ነው
من البعض ترو جنزب ليجازلني ميتشلو ترو فراش ليجازلني يشلال ترو دستانج مستثا يشلال ترو جنزب ترو بيت ليجازي يشلال ما نوري أقول ليهون أيشلال ترو جنزب ترو مدهنيتن ليجازي يشلال إن النتن قل ليست أيشلال ترو سلامت إن النتن ليست يميتشلو ملكام النت ملكام يهون أستساس بفكر يمدرج إرداتان ما دجا قفنو سلازي من دونه بقص بتشا سايهون بملكام أستساس فكرن بمستد مثل أي منجد إرداتان مدرج يتشلل ببزو منجرني منجلسه عندنا يمن فصاوي تجمعهم هينو لما سالي مرابويان بنوست مرابويان ستوت هسيا درجو ويملكام النت سيا درجو لسبوش ملكام سيهونو راسات شون جويلا مارجنو لما سدستنو يهون من فصاوي تجمع الناقين يعلم بلوا الصوار اللي من يتوب يعني قل من اللي يو من فصاوي نجر لما جنتنو بركاتن كفت عري لما جنتنو سماياوي هيوت لما جنتنو بسماي بكبر لما نورنو ምክንያቱም የሃይማኖት ጥቅም አንዱ ይሄ ነው ስፒሪቹዋል ሳቲስፋክሽን የሚባለው የመንፈሳዊ እርካታን ማግኘት ብርቃን እንጂ ደስታን አይገዛም እንዳልነው ደስታን የሚገዛው መንፈሳዊ ህይወት ነው አንድ ሰው ሲሰጥ መንፈሳዊ እርካታ ይስመዋል ደስ ይለዋል የሚሰጥ ምን ከመቀበል ይልቅ የሚሰጥ ብዙ ነው የሚለው መጽሐፉ የሚሰጥ ብዙ ነው ማለት ምን ነው ደስታን ያገኛል በስጦታው ውስጥ ደስታ አለ ያ ደስታ ደግሞ ምድራዊ ያልሆነ ሰማያዊ ደስታ ነው ስጋዊ ያልሆነ መንፈሳዊ ደስታ ነው ክርስቶስ እኮ ራሱን አሳልፎ በዋጋ የማይተመን ዋጋ ነው አይደል ክርስቶስ የከፈለው ለዓለም የከፈለው ስለዚህ በመስጠት ውስጥ ትልቅ ደስታ አለ ስንሰጥም ገንዘብ ብቻ አይደለም ሰው ያለውን መልካም አሰሰብ ለምሳሌ ችግረኞች እኮ የተቸገሩት ገንዘብ ብቻ አይደለም ከውቀት የተቸገሩ አሉ ውቀታችንን ሰጥ ይገባል ከጉልበት የተቸገሩ አሉ በጉልበታችን ለናገዛቸው ይገባል በተለያየ ነገርና ሰው ያለውን ነገር ከሰጠ መንፈሳዊ ህይወት ያማረ የተስተካከለ ይሆናል ለማለት ነው መጋቢ አዲስ እንግዲህ በጣም ነው እናመሰግነው በማላታ ገኝተው ለሰጡን ሰፊ ማብራሪያ እግዚአብሔር ያክብርልን መልካም ነው እናመሰግናለን